ሰላም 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 ናችሁ እንዴት ነው ይስማይ በተስፋ አደርጋለሁ ድምጹ አሁንም ስራ ላይ ሆነን ነው ምንም ማድረግ አንችልም ግን የግድ መልእክት ማስተላለፍ ስላለብን ነው አሁንም መላው የኢትዮጵያ ህዝብ ማወቅ ያለበት ጦርነቱ በጡት ነካሾችና በኢትዮጵያ ህዝብ መሆኑን ማወቅ አለብን አሁንም ለዚህ ነው በጦርነት መሃል ላይ ሞት እንዳለ ሁላችንም እናውቃለን እዚህ ላይ አስቀድሜ መናገር መፈልገው በተለይ የሞተን ሬሳ ፎቶ ላይ የሰቀል ሌላ ነገር መስቀላችን አሁን አንድ ነገር ማመን አለብን አይደለም የኢትዮጵያ ታሪካችን አንድ ነገር አለ አያቶቻችን ቅድማ አያቶቻችን ያሳዩን ታሪክ መጀመሪያ ማወቅ አለብን ወደ ዋናው ነገራችን ከመግባታችን በፊት ሬሳ በዚህም በዛም ይሞታል አይደለም የራሳችን አልሰማም ያለን ጦት ነካሽ ሆኖ እንጂ እነዚህ ህዋቶች እኮ የትግራይ ተወላጆች እንደኔ ቤተሰቦቻችን ናቸው እሱ አይደለም ትልቁ ነገር ጣሊያን እንኳን ገለነው በስነ ስርዓት የቀበርን ህዝቦች ነን ታሪካችን የሚያሳየው ይህንን ማሰብ አለብን ሬሳ መስቀል መለጠፍ ለማናችንም አይጠቅምም እዚህ ላይ የህዋሃትን ስራ ነው የሰራነው ህዋሃት ነበር ደርጎችን ገሎ በደርግ ጊዜ ይህንን ስራ ሲሰራ የነበረው መቃብር ላይ ከበሮ አታሞ ሲመታ የነበረው ህዋሃት ነው የዚህ አረመኔ ስርዓት ለመጣል እየታገል የዚህን ስርዓት ተከታይ ሆነን መቀጠል የለብንም ይህ ነው ለትውልድ ማስተላለፍ ያለብን ይህ ስርዓት ለማንም እንደማይጠቅም እየታገል እንዳለን የዚህ ስርዓት ፈለወር መሆን የለብንም የዚህ ስርዓት ቆሻሻ ነገሮች ማሽቀንጠር ነው ያለብን ይህ ስርዓት እኮ ነው ትናንትና ደርግ ላይ በደርግ ሬሳ ላይ ከበሮ ሲመታ የነበረው ደርግ ኢትዮጵያ አይደለም ወይ ደርግ ትግራይ አልነበረም ወይ አማራ አልነበረም ወይ ኦሮማ አልነበረም ነበር ደርግ ብሔር ነበረው ለመሆኑ ደርግ የኢትዮጵያ ባይዘው እኔ ደርግ ልንገራችሁ ታናሽ የናቴ ወንድማ ግዴ ካሳ ይባላል የደርግ ወታደር ነበር እናቴ ወያኔ ነበረች ተመልከቱት የዚህን ያህል ነው የሥርዓቱ አካሄድ የዚህን ያህል ነው ይሄኛው በዚህ ይታገላል በዚህኛው ይታገል ነበር ሁለት ወንድማሞች ነበሩ ግን ያ ግን አይደለም ነበር ደርግ ጨቋኝ ስለነበር ተታገሉት እዚህ ላይ ነው ዋና ያለው ግን ህወሓት ምን ነበር ገንጣይ ነበር በዛ ይሄንን ማን ያቃል ሲገው ታወቁ ለመሆኑ ህወሓት አይደለም ወይ አማራና ኦርቶዶክስን ቀበርኳቸው ያለው ህዋት አይደለም ወይ ዘር ከዘር የሚያያየው መለዚህ ነው አይደለም እንዴ ቃል በቃል ከወርቅ ህዝብ እንኳን ተወለድኩኝ አለው ይህ ዘረኝነት ከዚህ በላይ አለ ወይ እነሱ ባት ነጋ አይደለም እንዴ በግልጽ አማራንና ኦርቶዶክስ ቀበር ነው ኦርቶዶክስ ማለት ትግራይ አይደለም ወይ ኦርቶዶክስ ማለት ኦሮማ አይደለም ወይ ኦርቶዶክስ ማለት ደቡብ ጋምቤላ ሁሉም ላይ የለም ወይ እስኪ ንገሩን ኦርቶዶክስ ብሎ ሲናገርኮ መላው ኢትዮጵያን ህዝብ ማለት መሆኑን ታውቃለህ የት ነው የምንሰማው እነሱ ኦርቶዶክስ ቀበር ነው ሲልኮ ትግሬንም ቀበር ነው መሆኑን ታውቃለህ አማራን ብቻ መሰለ እንዴ እንዳይረክት ምን ይያለ መሰለ ኢትዮጵያዊ የሚያምን ገደል ነው ቀብረ ነው አለው ሌላ ነገር አይደለም ለዚህ ነው ሳሞር አሁንም ማሰብ አለበት የህዋት ሞት የትግራይ ህዝብ ትንሳኤ ነው ይሄን ማመን አለበት የህዋት ሞት የትግራይ ህዝብ ትንሳኤያችን ነው ምንም መጠራጠር የለብህም 45 አመት ሙሉ በአንድ ቤት ተባገዛዝ ይሄን መቅበር ማለት ለትግራይ ህዝብ ትንሳኤያችን ነው ይሄን ነው አሁንም ድሉ እየቀጠለ ነው አማራ ክልል ላይ ሊሄድ የነበረው በሰረቃ አካባቢ አሁንም በተቀናጀ መልኩ የአማራ አካባቢ ያለው ልዩ ኃይል ታሪክ ሰርቷል ይሄ ብቻ አይደለም ከፍተኛ ቁጥር ያላቸው የትግራይ ልዩ ኃይሎች በቀጥታ ለአማራ ክልል እጃቸው ሰጥተዋል ይሄ ብቻ አላቀበቁም አቶ ፕሬዝዳንት ተመስገን ጥሩነህ እንደነገሩን እንዳስተላለፉት በገጻቸው ያ እጁን የሰጠ ህዋሃትን ዋጋለው ብሎ አዙሯል ፊቱን አዎ እኔ ለትግራይ ህዝብ ተመልሼ ሞታለሁ ብሏል እጁን ሰጥቶ ተመልሶ ወደ ህዋሃት እየወጋ ነው ያለው በአሁኑ ሰዓት ይሄን ነው ልናበስራችሁ የምንፈልገው እጁን የሰጠው የትግራይ ልዩ ኃይል ተመልሶ ህዋሃትን እየወጋ ነው በዚህ ሰዓት የሚያደራጀው አቶ እንጂ የትግራይ ልዩ ኃይል ህወሓት አሸባሪ መሆኑ የትግራይ ህዝብ ጠላት መሆኑ ጠንቅቆ ያውቃል አሁንም ይህ ነው በመከላከያ ሰራዊታችን ላይ ስም በማጥፋት ላይ የምትገኙ ጠንቅቃችሁ መሄድ አለባችሁ ህወሓት ማለት
የትግራይ ህዝብ ጠላት ነው። የትግራይ ህዝብ ትንሣኤ የሚበሰረው በህወሓት መቃብር ላይ ነው። አሁን በወልቃይት ላይ ከፍተኛ ጦርነት ነው ያደረው። ወደ ዋናው እንግዲህ ሙሉ ለሙሉ ለመቆጣጠር ወልቃይትን ዛሬ ታሪክ ይሰራሉ። እንግዲህ መከላከያውና የአማራ ክልል ልዩ ኃይል በተቀናጀ መልኩ የወልቃይት ከፋኝም ለረጅም ዓመት እንግዲህ ከፍቶት በረሃ ላይ የወጣ ስንት የወልቃይት ወጣቶች አሉ። ይህ የወልቃይት አርበኛ ታሪክ እየሰራ ነው ያለው። በዚህ ራያ ራዩማም ከፍተኛ ተጋድሎ እየፈጸመ ነው ያለው። በጣም የሚገርመኝ የወንድማሞች የምትሉት ነገር ይገርመኛል። ጥሩ የወንድማሞች አብዲ አሊ ላይ ሲ የነበረው ልዩ ኃይልና አብዲ ኃይሉ ላይ ሲወሰድ የነበረው እርምጃ እንዴት ወንድም አልሆነም? እንዴት እዛ ላይ ቅዱስ ጦርነት ሆነ? ሶማሌ ኢትዮጵያዊ አይደለም? የት ነው የምታስበው? ሶማሌ ኢትዮጵያዊ ካልሆነ ማነው ኢትዮጵያዊ የሚሆነው? የአብዲ አሊ ሰራዊት ላይ ሲደበደብ አንጨበጨባችሁ፣ ቅዱስ ጦርነት ተባለ። የዛኔ የነበረው ልዩ ኃይል እኮ የሶማሌው ኢትዮጵያዊ አይደለም ወይ? ከየት የመጣ ነው? እስኪ ያስረዱን። ኦነግ ሸኔ ሲደበደብ ቅዱስ ጦርነት ይሆንልሃል አንተ። ኦነግ ሸኔ እኮ ከኦሮሞ ህዝብ የወጣ ነው። ኦነግ ሸኔ ከየት ነው እንደ የመጣው? ኦሮሞን ነጻ አወጣለሁ ብሎ ይታገል ያለ አይደለም ወይ? ሌላ አለ ወይ? ኦነግ ሸኔ ንገረኝ እስኪ። ከሌላ ፕላኔት ነው የመጣው? ኦነግ ሸኔም ኢትዮጵያዊ ነው። ህወሓትም ኢትዮጵያዊ ነው። የሶማሌው አሊ አብዲ ኢትዮጵያዊ ነው። ዋናው ችግሩ ግን የኢትዮጵያ ጥላቻ የተመረዙ ገንጣዮች በመሆናቸውና በኢትዮጵያ ህዝብ ላይ ከፍተኛ የዘር ማጥፋት ወንጀል የፈጸሙ ናቸው። ሌላ አይደለም። እነዚህ የዘራቸው እኮ አሸባሪው ህወሓትና ህወሓት ብቻ ነው። አሁን መረጃዎች እንደሚያመላክቱት መቀሌ ያለው ቀይ ለባሽ መለዮ ከፍተኛ ባለስልጣኖች ይዛል። ስም ዝርዝራቸው ለመናገር በጣም ድብቅ ላይ ናቸው። አዲስ አበባ እንደሄዱ አሁን ዛሬ አዲስ አበባ ይሄዳሉ ተብለዋል። እንግዲህ አዲስ አበባ ይገባሉ። እነዚህ የተማረኩት ከፍተኛ ባለስልጣናቸው እስካሁን የምንሰጠው ሙሉ ለሙሉ መረጃ የጠራ ባይሆንም መረጃዎች የምንሰማቸው ያለው ጌታቸው ረዳና የባድመ ሌባው ስዩም መስፍን እንደሆነ ነው እየሰማን ያለ ነው። አዎ አሁንም እየተሰማ ያለው መረጃ ይህን ነው የሚያመላክተው። ስዩም መስፍንና ጌታቸው ረዳ ተይዘዋል። ሌሎችም መጥቀስ ያልተፈለጉ ከውስጥ መረጃ እየሰማን ያለ ነው። እነዚህ ነው የሚመስሉት። አዎ ይያዛሉ ገና ሁላቸውም። ጌታቸው አሰፋ፣ አቦይ ስብሃት፣ አባይ ፀሐዬ፣ አባይ ወልዱ የተደበቁትን በሙሉ ፈልፍለን እናወጣቸዋለን። ይህ ነው ምን ነግርህ። አለም ገብረ ዋሂድ ሳይቀር ማንም ከማንም አያመልጥም። ይለቀማሉ ከገቡበት። አሁንንም ይህ ነው የተሰራ ያለው። አሁንም እናበስርሃለን። ስዩም መስፍንና ጌታቸው ረዳ እንደተያዙ ነው መረጃዎች የሚያመላክቱት። አዲስ አበባ እንደሚወሰዱ ነው። አሁንም ወደ መሀል ሀገር ይሄዳሉ። እንግዲህ በቀጥታ መንግስት በሚዲያ ነው ሊያሳየን የፈለገው መረጃዎቹ። መንግስት እንግዲህ ሾልከው ነው የሚወጡት። እነሱ ምንም ሊሰጡን አልቻሉም። ሙሉ ለሙሉ እንግዲህ መረጃ ጣር አይደለም እየሰማ ነው ያለው። ጭምጭምታ ግን ጌታቸው ረዳና ስዩም መስፍን እንደተያዙ ነው። ይህ የተጣራ መረጃ አይደለም። እንግዲህ ሙሉ ለሙሉ ከመንግስትም ሊሰጡን አልፈለገም። ሾልኮ የወጣው መረጃ ነው እንግዲህ የሚያመላክተው። መረጃው እርግጠኛ መሆን አልቻለም እስካሁን። ግን የተያያዙ ሰዎች እንዳሉ ግን በጣም እርግጠኛ ነን። ከፍተኛ የህወሓት ባለስልጣኖች ተይዘዋል። ገና ሁሉም ይያዛሉ። መቃብር ውስጥ እንዳሉ ደግሞ እስካሁን እየተፈተሹ ነው ያሉት። እንቀብራቸዋለን ያሉን አሸባሪ ህወሓት፣ እኛ መቅበር ሳይሆን ወደ ህግ ነው የምንወስዳቸው። ህግ የበላይነት ምን መሆን እናስተምራቸዋለን። በህግ ይያዛሉ፣ ወደ ህግ ይቀርባሉ። ይህ ነው እየሰራን ያለ ነው። እዚህ ላይ ነው አሁን ጠንከር መስራት ያለብን። ወንድማሞች ጦርነት ብለህ የምታስበው የሶማሊያው የነበረው የአብዲ አሊ ቅዱስ ጦርነት ያልከው፣ ኦነግ ሸኔ ሲደበደብ ቅዱስ ጦርነት እያልክ ያለኸው፣ እንዴት ነው ህወሓት ቅዱስ የሚሆንልህ? እንዴት ነው ህወሓት ላይ የወንድማሞች የሆነው? አሁንም ልቦናችን እናስተውል። እዚህ ላይ የአማራ አክቲቪስት ነን የኦሮሞ አክቲቪስት ነን የምትሉ ግልጽ ልንገራችሁ፣ የትግራይ ህዝብ ጠላቶች ናችሁ። ለትግራይ ህዝብ አስባችሁ ሳይሆን የትግራይ ህዝብ በትግራይ ህዝብ ደም ያለውን ስርዓት ለማፍረስ ስለምትተጉ ብቻ ነው። ይህ ነው እውነታው። የትግራይ ህዝብ ይበቃዋል። ከዚህ ጭቆና የምንወጣበት ትልቁ ህልማችን አሁን ነው ያለው። የትግራይን ህዝብ ጦርነት
ሌላ ነገር አታስመስሉት። የናጡት ነካሽና የኢትዮጵያ መከላከያ ሰራዊት ነው ትግሉ ያለው። የኢትዮጵያ መከላከያ ሰራዊት እኮ የትግራይ መዋቅር ያለው ሰራዊት ነው። የትግራይ ተወላጆች የሚመሩት ኮራቸው ጀነራል ሳሞራንስ ማን ነው እንዴ? ጀነራል ሳሞራንስ ቃል በቃል ተናግሯል፣ የህወሓት ሞት የትግራይ ህዝብ ትንሣኤ ነው። አክትሟል። ትግራዋይ ክትነቅሒ ግባእካ እዛ ዓለታዊ ጉጅለ ናይ ህዝብ ትግራይ ምንም ውክልና የውሉን። እዞም ላይ ኣብይ ሃድሚ እዮም ዘለዉ። ነዚና ክንዛረብ ንኽእል። ኣብ ወልቃይት ግፍዒ ተፈፂሙ እዩ። ኣብ ራያ ግፍዒ ተፈፂሙ እዩ። እዚ ህዝቢ ከም ሰራይ ተቆፀረን። እዚ ህዝቢ ዓብይ ቂም በቐል ኣለዎ። ዋጋ ክኽፍለካ እዩ። ምስ ህዝቢ ደው ክትብል ዝግባእካ ዝተዓት። እዞም ዓለታውያን ጉጅለ እንኳን ንዓኻ ነቲ ንኩሎ ኢና ዝብሉ ህዝቡና ኣይሰርሑን እዮም። ካብቲ መፀናሎ ዝብልዎ ካብቲ ናይ ዓድዋ ጉጅለ እንኳን ነቲ ህዝቢ ኣይውክልዎን እዮም። ነዚና ክንዛረብ ንኽእል። ዘይዝኦም ኣይኮኑ እንዲኦም ኣጋመ እናበሉ ጭፍጭፉ ነበሩ። ተንቤን እንዳበሉ ጭፍጭፉ ነበሩ። ሽረ እንዳበሉ ጭፍጭፉ ነበሩ። ናበይና ክንክሕዶም። እንደርታ ዓያሹ እንዳበሉ ጭፍጭፉ ነበሩ። መን እንዲኦም ዘብሪ ኣይኮኑን። ዋጅራት ራያ ክንደይ ድም ቀትሎም። ህወሓት እኮ ካብ ብጦርነት ዝሞተ ብዓሎም ዝጨፍጨፍዎም እኮ እዩ ዝበዝሕ። ነዚ ትፈልጥ ነዚ ትርስዕ ትግራዋይ ንዓይ ትግራዋይ ይኹን ከንስኻ ዓለታዊ ጉጅለ ኢኻ ወይ ከዓ ብጥቕሚ ተዘለልካ ኢኻ። እቲ ሓቂ እዙይ ኢና ክንዛረብ ንኽእል። ክትነቑሑ ይግባኣኩም ተጋሩ። ኤርትራውያን ኣሕዋትና እውን ኣብዚ ሕጂ እዋን ምዝ ዓለታውያን ጉጅለ ደብ ክትብሉ ኣይንምነይን። እዚ ስርዓት እዚ ዘይኮነን እዩ። ፀጉሪ ርስኹም ኣይጣዕመናን ኢሉ ደብ ሰጎጎኩም። መን ይሰጉጉኩም ን ንብረትኩም መንዲ ወሪስዎ? ኤርትራውያን መንዲ ኣጋፊዑ? ንየመን ብሱዳን ገይሩ ድልእኽ ዘሎ መንዲዮም? ዘም ዓለታውያን ዶይኮንን እዮም? ናይ ኤርትራውያን ኩልል ዝሸጡ መንዲዮም እዚኦም? እስኪ ንገሩና። ኤርትራዊ ሰሪሑ ከይበልዕ ኣብ ማዓስከር ኮፎ ቢሎሞ ዘለዉ ዘይ ዓለታውያን ጉጅለ እዮም። መን ይኻሊ? እስኪ ንገሩኒ። ሓቂ ተዝህልዎም ኤርትራዊ ከም ትግራዋይ ተዝኣምንዎ ሓቦም ተድኸውን ኣብቲ ዩኒቨርስቲ መምሃርዎ ስራሕ መሃብዎ ነይሮም። ልዕሊ 20 ዓመት ግና ማዓስከር ኣይኮፈቢሎ ሞ ኤርትራዊ መንእሰይ ሓይልን ጉልበትን ዓቕምን እንዳሃለዎ ከይሰርሕ ኣብ ማዓስከር ኮፈቢሎ ሞ ብሽም ኤርትራዊ ከዓ ንወፃእ ተጋሩ ይልእኹ። እዚና ንፈልጦ ዓለታውያን ጉጅለ ይልእኹ። ነዞም ናቶም ዓለታውያን ሰባት እንዳመረፁ ይልእኹ። ነዚ ንክነገርካ ክስሕት ብሽም ካይሽቅጡ ኣነ ክነግረካ ንኽእል። ኤርትራዊ ሓወይ ክትነቅሕ ይግባእ። ካብዚ ሕጂ እዋን ምስ ህዝቢ ትግራይን ምስ ኢትዮጵያን ኢኻ ደው ክትብል ዝግባእካ። ሕቶታት ክህልወኩም ይኽእል እዩ። ምስ ኢሳያስ ንሱ ካሊእ ፀገም እዩ። ምስ ፀላይኻ ኾንካ ይኮንከን ንናይ ኤርትራ ዘሎ ፀገም ክትፈትሖ ትኽእል። መንዲ ክሒድኩም ንሕወሓት መንዲ ናብ ዘብፅሕዎ ህዝቢ ኤርትራ ዘይኮነን ንህዝቢ ኤርትራ ከዓ ጠሊሙኩም እዩ። እዚ ክትፈልጡ ይግባኣኩም። ነዚ ደ ይፈልጥ ኤርትራዊ ወላ ምንም ክንብሎ ኣይንኽእል ኢና መሰሉ እዩ። እቲ ሓቂ ግን ክትፈልጥዎ ይግባኣኩም። ኣሁንም ይህን ነው የምንለው። ያሉት እነዚህ ናቸው። ኣሁንም ተመስገን የአማራ ክልል ፕሬዚዳንት እየሰራ ያለ ከፍተኛ የልዩ ሃይሉ የትግራይ ልዩ ሃይል ወደ ቤታቸው እንዲመጡ ከፍተኛ ትግል እየሰሩ ነው ያሉት። ከልብ እናመሰግናቸዋለን። አሁንም ይህ ነው የምንለው። እኔ ከኢትዮጵያ መከላከያ ሰራዊት ጎን ነኝ። የትግራይ ተወላጅ በኢትዮጵያዊነቴ የማልደራደር ፍትህ ፈላጊ ነገም ይሁን ዛሬ ከኢትዮጵያ መከላከያ ሰራዊት ጎን ነኝ። ይህ ነው የማመላክትልህ። እኔ ብቻ ሳይሆን መላው የትግራይ ህዝብ ፍትህ ፈላጊ ከመከላከያ ሰራዊታችን ጎን ሆኖ እየጠበቀ ነው የሚገኘው። የመከላከያ ሰራዊታችን ድል እየጠበቀ ነው ያለው ህዝብ። ህዝባችን የሚጠብቀው ያለውን የትግራይ ህዝብ መከላከያ ሰራዊታችን ከዚህ አገዛዝ ነፃ እንዲያወጣውና እንዲያወጣው ብቻ ነው። ሌላ ምንም ህልም የለውም። አሁንም የትግራይ ልዩ ኃይል የምንመክርህ በአስቸኳይ ወደ አማራ ወንድምህ፣ ወደ ኤርትራ ወንድምህ በቀጥታ በሰላማዊ መንገድ እጅን መስጠት ነው። ምንም አያስፈልግህም። ሙሉ ዋስትና አለህ። ማንም አይነካህም። ብትፈልግም ፊትህን አዙረህ ህወሓትን መውጋት መብትህ ነው። የአማራ ክልል ዛሬ ይህን የተናገረው እጃቸውን የሰጡ የልዩ ኃይሎች ከአማራ ክልል ወንድማቸው ጋር በመሆን ህወሓትን እየወጉ ናቸው። የናጡት ነካሽ የሆነውን አሸባሪ ቡድን
እየወጉ ናቸው። ይሄ ነው ማብስር። ትግሉ ይቀጥላል። ትግሉ እናት ሀገሩን የሚወድ የትግራይ ተወላጅ ኢትዮጵያዊና የጦት ነካሽ ሆነው የጎጥ አገዛዝ ቡድን ብቻ ነው። ይሄ ነው ምንለው። ከዚህ የዘለለ በፍጹም ለኔ እንደ ተይስጠኝም። ለትግራይ ህዝብ የምታስብ በሙሉ ከትግራይ ህዝብ ጎን የምትቆምበት ሰዓት ላይ ይህ ነው አሁን ሰዓት። ይህ ማለት መከላከያ ሰራዊታችን ነው የትግራይ ህዝብ አሁን ሰዓት። መከላከያው በትግራይ ህዝብ መዋቅር የተሞላ እኮ ነው። ለመሆኑ የኢትዮጵያ መከላከያ ሰራዊት ትናንትና የኢህአዴግ ሰራዊት አይደለም እንዴ? ይህ ማለት ከ60 በላይ ጀነራል የነበረው የትግራይ ተወላጆች እኮ ነው። ይህ ሰዓት መከላከያው በትግራይ ተወላጅ አይደለም እንዴ የሞላው? መከላከያውን እንዴት ነው ወዲህ ለዘሩም ተዘረው? መከላከያው በዘር ተዋቀረ እንኳን ምን ልኮ የትግራይ ተወላጅ የሞላበት መከላከያ እኮ ነው። ይህ ነው የነበረው መከላከያው እኮ። ለዚህ ነው አዲስ መዋቅር ያመጣው። ይህ መከላከያ በአዲስ መዋቅር በኢትዮጵያዊነት ተዋቀረ። ሳሞራዊንስ ማን ነው እንዴ? አንተ ነህ ከሳሞራዊ መልስ በላይ ለትግራይ ስታገልከው? ይህንን ማወቅ አለብን። አሁንም የትግራይ ህዝብ ወደድንም ጠላንም ከዚህ አረመኔ አገዛዝ በመከላከያው ሰራዊታችን ጀግንነት ነፃ ይወጣል። ይህ የማይቀር ነው። ተጀምሯል። አንዴ የናጡት ነካሾች መከላከያ ሰራዊታችን በተኛበት እርምጃ ወስደውበታል። ሽረ ላይም ደግመውታል ትናንትና። ይህ ነው የምንነግርህ። አሁንም በሽሬ ከፍተኛ ጦርነት ነው ያለው። በጦርነት መሃል ላይ ዜጎች ይሞታሉ። ይህንን ነው አሁን ማጠንቀቅ ያለብን። የሞተ ሬሳ ላይ ድራማ መስራት፣ በሞተ ሬሳ ላይ መጨፈር ማንንም አይጠቅምም። ትናንት ህወሓት በወገናችን ላይ በደርግ ላይ ከበሮ መጥቷል፣ ጨፍሯል። ያ ስህተት መደገም የለበትም። የሚሞተው በማወቅም ይሁን ባለማወቅ የደነቆረ ወንድማችን ነው፣ የሰከረ ወንድማችን ነው። ስለዚህም በአግባቡ እንቀብረዋለን። ቢፈልግ ግን አሁንም ምክር የምንሰጠው ልክ ትናንት እንዳደረጉት እጃቸው እንዲሰጡ ናቸው። አሁንም ትናንትና የተናገርነው አለ። በሰንዓፌ በኩል ከ800 በላይ ልዩ ኃይል እጃቸውን ሰጥተዋል። በሰላማዊ መንገድ ገብተዋል። የሰንዓፌ የኤርትራ አካባቢ ማለት ነው። የሰንዓፌ ነዋሪዎች ከፍተኛ እናቶች ምግብ በመያዝ ለልዩ ኃይላችን ሙሉ አቅማቸውን እርዳታቸውን አሳይተዋል። ወገንተኝነት ያሳዋሳቸዋል። ለኤርትራ ህዝብ አሁንም እናመሰግናለን። ይህ ነው የምንለው። አማራ ክልልም በሰላም የገቡትን በሰላም የተንከባከበ መሆኑና አሁንም ጠዋት ላይ የሰማነው አቶ ተመስገን ጥሩነህ እጃቸው የሰጡ ልዩ ኃይሎች የትግራይ ተወላጆች ህወሓት እንወጋለን በማለት ከልዩ ኃይላችን ጋር ተሰልፈዋል ብሏል። ይህ ነው የምንነግረው። አሁንም የትግራይ ህዝብ ተፈላጊ መሆኑን እያስመሰከረ ነው። ይህ ነው የምንነግርህ። የትግራይ ህዝብ በኢትዮጵያዊነታችን አንደራደርም። ደጋግሜ እናገራለሁ፣ እኔ የትግራይ ተወላጅ ኢትዮጵያዊ ነኝ። ያለምንም ነገር ፍትህ ፈላጊ ስለሆንኩኝ ከኢትዮጵያ መከላከያ ሰራዊት ጎን ነኝ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፈው ለመከላከያ ሰራዊታችን የትግራይ ህዝብ ካለበት አገዛዝ ነፃ እንዲወጣ የወሰዱት መልእክት፣ ይሄን መልእክት የእኔ መልእክት ነው፣ የትግራይ ህዝብ ድጋፍ ነው። አክትሟል። ይሄ ከዚህ በኋላ ጌም ኦቨር ብሏል። ኢሳያስ አፈወርቂ ማምሻውንም ትናንትና ተናግሬያለሁ። ወደ ኤርትራ የተላኩት ኢሳያስ አፈወርቂ ላይ ለሽምግልና የተላኩት ፕሬዚዳንት ኢሳያስ አፈወርቂ ትዕግስትና ተወድዩ ብሏል። እዚ ናይ ሰላምና ዕርቅን ዝነበረ ትዕግስትና ከም ዝተወደ ግልፅ ገይሩ እዩ ዘሎ። ኣብዚ ሕጂ እዋን ጌም ኦቨር ኢልዎም ለዘም ወለድና። አዎ እናከብራችኋለን፣ መታችሁ ስላደረጋችሁን ለእርቅ ሰላም በጠየቃችሁን በጣም ዘግይታችኋል አላቸው። ቱሌት በጣም ዘግይታችኋል። አሁን ትዕግስታችን ተመጧል። አሁን እንቀብራችኋለን ላሉን ሂደን እርቅ የምንፈልግበት ሰዓት ላይ አይደለም። ቢችሉ ይቅበሩን፣ እኛም የመቅበር ዝግጅታችን አጨርሰናል ያለው ይህ ነው። ጌም ኦቨር ነው ያለው። ከአሸባሪዎች ጋር የምናደርገው እርቅ አይሰራም ብሏል። ለትግራይ ህዝብ ክብር ብላችሁ መታችሁ እርቅ መጠየቃችሁ እናመሰግናለን። ከዚህ በኋላ ግን ከወያኔ ከአሸባሪው ስርዓት ጋር እርቅ አያስፈልግም። ህወሓት መቃብር ብቻ ነው እርቅ የሚፈጸመው። ይህ ነው የምንለው።
የህወሓት ሞት የትግራይ ህዝብ ትንሣኤ ነው። እርግመዋለሁ አሁንም ይሄንን ያለው ጀነራል ሳሞራ የኑስ ነው። ናይ ህወሓት ሞት ናይ ህዝብ ትግራይ ትንሣኤ እዩ። እዚግን ደግሞ ልኩም ይናሐጅውን የህወሓት ሞት የትግራይ ህዝብ ትንሣኤ ነው። ይሄንንም እናመስረው አሁንም የኢትዮጵያ መከላከያ ሰራዊታችን እያደረገው ያለው ተጋድሎ የትግራይ ህዝብ ከጎኑ እንዲሆን የምቻለውን ያደረግን ያለ ነው። በተለያዩ እንቅስቃሴዎች ህዝባችን ከጎኑ በመሆን ለመከላከያ ሰራዊታችን ድጋፉን ያደርግና በጎን የምቻለውን እርዳታ እንዲያደርግ ሙሉ ጥሪ ያስተላልፈናል። ህዝባችንም ከጎኑ እየቆመ ነው ያለው። ለዚህም ነው ድል እየቀና ያለው መከላከያ ሰራዊታችን። ለዚህም ነው ያ ሁሉ 45 አመት ሰለጠንኩ ያለው ስርዓቱ የበሰበሰው ስርዓት እየተፈረከሰ ያለው። ምክንያቱም ህዝባዊነት የለውም። ህዝባዊነት መሰረት ከሌለ 10 ብትደራጅ ዘላለምህን ጦርነት ብትተኩስ ዋጋ የለውም። አንድ ቀን ልምድ የሌለው ህዝባዊነት ካለው ያሸንፋል። ለዚህ ነው የምንለው ህዝባዊ የሆነው ሰራዊታችን እያሸነፈ ያለው። ትግሉ ይቀጥላል። ህወሓት ያለ ምንም ጥርጥር ሙሉ ለሙሉ ከዚህ ካለበት አገዛዝ ይወገዳል። ከትግራይ ህዝብ ጫንቃ ይወገዳል። ይህን ነው ልናመስራችሁ የምንፈልገው። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው። አሁንም መላው የኢትዮጵያ ህዝብ የማስተላልፍልን መንገድ ከዘረኝነት ወጥተህ በአንድነት የምትቆምበት ሰዓት ላይ ነው ያለው አሁን ሰዓት። ኢትዮጵያዊነት ግን አስከብር፣ ስለ ሀገር ቁም። ይህንን ብቻን ማድረግ ያለብን። ለመከላከያ ሰራዊታችን ድጋፋችሁ ግለጹላችሁ ነው። ይህ መከላከያ ሰራዊታችን በተኛበት ነው የተደበደበው። 20 ዓመት ለትግራይ ህዝብ እየጠበቀ ነው ትግራይ ውስጥ የተቀመጠው። ይህንን መደብደብ ማለት ታሪካዊ ስህተት ብቻ ሳይሆን በታሪክ ከፍተኛ ክህደት የተፈጸመ ተብሎ ይጻፋል። ይህ ነው የምንነግርህ። የትግራይ ህዝብ ስም አቆሸውታል ይህ አሸባሪ ህወሓት የሚባለው ቡድን። ንቃ ህዝቤ፣ ንቃ ወገኔ። ህወሓት የዘላለም የኢትዮጵያ ህዝብ ጠላት ነው። ህወሓት የዘላለም የትግራይ ህዝብ ጠላት ነው። የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የኢትዮጵያ ህዝብ ትንሣኤ ነው። ይህን የምናበስርህ የህወሓት ሞት አሁንም ደግመዋለሁ የኢትዮጵያ ህዝብ ትንሣኤ ነው። ንቃ ወገኔ። የኢትዮጵያ ጠቅላይ ሚኒስትር የተከበሩ ዶክተር አብይ አህመድ አሁንም የምናስተላልፍሎት መልእክት አለን። ሚዲያዎቻችን እንዲሰሩ የኢትዮጵያ ብሮድካስቲንግ፣ ፋና፣ ዋልታ በትግርኛ የተለያዩ ለህዝባችን ድምፅ እንዲሆኑ የትግራይ ተወላጆች በማቅረብ ሚዲያዎች እንዲሰሩ የባክዎትን ድጋፎን ያድርጉልን። ሚዲያ በጣም ከፍተኛ ዋጋ አለው። እባክዎት አሁንም የምናስተላልፈው መልእክት ፋና ብሮድካስቲንግ፣ እነ ዋልታ፣ እነ ኢቲቪ የአማራ ሚዲያ መገናኛ፣ የአማራ ሚዲያ መገናኛ፣ የኦሮሞ ሚዲያ መገናኛዎች፣ በሙሉ ሚዲያዎች ለትግራይ ህዝብ እድል ስጡት። አሁን ሰዓት በትግርኛ የሚያስተላልፉ ፕሮግራሞች ይሰሩ። ህዝቡ የመንግስትን ድምፅ ይስማ። ይህ ነው የምናስተላልፈው መልእክት። አሁንም ሚዲያዎቹ የማናገር የምትፈልጉ ከፍተኛ ሰዎች ወደ ሚዲያ መቅረብ የሚፈልጉ አሉ። እኛን መኮንታት ማድረግ ትችላላችሁ። ማገናኘት ይችላሉ። ሰዎችን ሚዲያ ላይ መቅረብ የሚፈልጉ ሰዎች አሉ። የትግራይ ተወላጆች ከፍተኛ ቁጥር ያላቸው ሰዎች አሉ። እነዚህን ሚዲያ አቅርቡልን፣ ሚዲያ ላይ አቅርቡልን። ለህዝብ ድምፃቸውን ያሰሙ፣ ህዝባችን ያነሳሱት። ይህ ነው የምንፈልገው። የትግራይ ህዝብ በሚዲያ ጭንቅላቱን አዟል። በህወሓት ውሸት ጭንቅላቱ ተበውዟል። ይህን ህዝብን መፈወስ የምንፈልገው። ትናንትና ተናግሬያለሁ። የኢትዮጵያ አሁን ልዩ ኃይሉና ምልሻው እርስ በርስ እንድጠላን ያለው ልዩ ኃይሉ አንዋጋም በማለት አቋሙን ገልጿል። ምልሻው እንደነገርኳችሁ በረጅም ዓመት የህወሓት የውሸት ፕሮፓጋንዳ አዲስ አበባ እንገባለን የሚለው ዶክተር አብይን መተዋል ይላል ምልሻው። ልዩ ኃይሉ ግን ያለምንም አሁንም እጁን እየሰጠን ያለው ልዩ ኃይሉ የተማረ ነው። ዲግሪ ያላቸው ስንት ከፍተኛ ምሁራኖች ያሉበት ነው። ይህ ልዩ ኃይል የድሃ ህዝብ ስራ አጥ የሆነ ወገኔ በጭቆና ፍትህ ባጣ በማጣት የተሰቃየ ያለ ህዝብ ነው። ይህ ልዩ ኃይል ያለ ምንም ድርድር ለአማራ ክልል እና ለመከላከያ ሰራዊታችን እጁን እየሰጠን ያለው። ይህን የምናስተላልፈው አሁንም
የትግራይ ልዩ ኃይል እና ምልሻ እርስ በርስ አልተግባቡም። ምልሻው በፕሮፓጋንዳ ሰክሯል፣ ልዩ ኃይሉ ግን አንዋጋም ብሏል፣ አቋሙን ገልጿል። የትግራይ ልዩ ኃይል አንዋጋም በማለት ትናንት ነግሬያችኋለሁ። የትግራይ ልዩ ኃይል ደግመዋለሁ፣ ምክንያቱም አንዋጋም ብለው ስለ አፈገፈጉ። ከትግራይ ተወላጆች እንግዲህ ግዳይ አብርሃም የሚባለው የአጋሜ ተወላጅ እርምጃ ተወስዶበታል። ይህ ከፍተኛ የልዩ ኃይል ባለስልጣን ነው። ተስፋይ መሰለ የሚባለው የትንቤን ተወላጅ ነው። ይህንም እርምጃ ወስደውበታል። ይህንም ለረጅም ዓመት ሲሰራ የነበረ ነው። ገዛ የታደሰ የእንደርታ ተወላጅ ነው፣ እርምጃ የወሰደበት ነው ይህ አገዛዝ። እነዚህ ለረጅም ዓመት የህወሓት ባለስልጣን ሆኖ ሲሰሩ የነበሩ ናቸው። አለ የጎጥ ቡድን አገዛዝ ግን አንተ በዘር እየመረጠ አንተ እንደዚህ ነይ በማለት አራት ናቸው። የሽሬ እንደ ስላሴ የተገደለ ማለ ስሙ አልደረሰኝም። ይህ ብቻ አይደለም፣ ከፍተኛ ባለስልጣኖች ገለዋል፣ እየገደለም ነው በአሁኑ ሰዓት። መጨረሻም እርስ በርስ ይገዳደራሉ። ምክንያቱም የትግራይ ህዝብ ምንም ነገር ደንታ የለውም። ስርዓቱ ስልጣኑ እንዴት ማራዘም እንዳለበት ብቻ ነው የሚያልመው። ይህ ነው የምንነግርህ። መንቃት አለብህ። ትግራዋይ ንቃ፣ ሀበዛ ከይነካ እዚ ዓለታዊ ጉጅለ ንማንም አይውክልን እዩ። ትግራይ ሓይሊ ፍሉይ ሓይሊ ትግራይ ሕጂ እውን ኣይንዋጋእን ኢሉ ኣቋሙ ግልፂ እዩ ገይሩ ዘለው። ምክንያቱም ንመን ክብል ይክመውት? ንስብሓት ነጋ? ንስይም መስፍን? ንጌታቸው ረዳን ኣባይ ፀሓየ? ንመን ይዝመውት? ንጌታቸው ኣሰፋ? ኣበየለው ደቆም እዚኦም ዶክተር ደብረ ፅዮን ኣበየለው ደቁ? ነዚህና ክንነግረካ አሁንም ደግመን እንነግረዋለን። እነዚህ የእናጡት ነካሾች ልጆቻቸው በአሜሪካና በአውሮፓ አስቀምጠዋል። የትግራይ ህፃን ደግሞ እንዲዋጋ ጠርተዋል። ተመልክቷቸው። እነሱ ደግሞ በአሁኑ ሰዓት ተደብቀዋል። ባይዘወይ በአሁኑ ሰዓት መቀሌ በመከላከያ ሰራዊታችን ስር ነው ያለችው። ህወሓት ተደብቃለች። እነዚህ ሽማግሌዎች አንደርግራውንድ ውስጥ እንዳሉ ነው ማምሻውን ሲፈለጉ ያመሹት። ለረጅም ጊዜ ዓመታት መቀበሪያቸው ሰርተዋል፣ የሆነ ጉድጓድ ውስጥ ተቀብረዋል። እንግዲህ እየተፈለጉ ነው ያሉት። ዛሬ ወይ ጠዋት ላይ ከፍተኛ ዜናዎች እንሰማለን ብለን ተስፋ እናደርጋለን። መንግስታችን ያበስረናል። በተለይ እነ ጌታቸው አሰፋ፣ እነ አባይ ፀሐዬ፣ እነ ስብሐት ነጋ፣ አለም ገብረ ዋሂድ እጅ ከፈንጅ እንዲያዙ የእኔ ፍላጎት ነው። እነዚህ መያዝ አለባቸው። የትግራይ ህዝብ አይናቸው በተለይ ጌታቸው አሰፋ የትግራይ ህዝብ አይኑን አያውቀውም። ማን እንደሆነ እንኳን አያውቀውም። መላው ኢትዮጵያ ህዝብ አያውቀውም። ማየት አለበት። ህዝብ ያያቸዋል፣ ህዝብ ይፈርዳቸዋል ማለት ነው። ይህ ነው የምናስተላልፈው መልእክት። ኢትዮጵያዊነት ከዘር በላይ ነው። አሁንም መንቃት አለብን። የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው የኢትዮጵያ ህዝብ ትንሣኤ ነው። ይህን መን ወገኔ፣ የህወሓት ሞት የትግራይ ህዝብ ትንሣኤ ነው። ሞት ህወሓት ናይ ህዝብ ትግራይ ትንሣኤና እዩ። ናይ ዓለታዊ ጅጉጅለ ሞት ናይ ህዝቢ ትግራይ ትንሣኤና እዩ። እወ ክንዕወት ኢና ከዓ ዘይተርፍ እዩ። የትግራይ ተወላጅ ኢትዮጵያዊ ነኝ። አሁንም ያለምንም ማመንታት ከዶክተር አብይ ጎን ለረጅም ጊዜ እንደሆንኩት ከኢትዮጵያ መከላከያ ሰራዊት አሁንም ሙሉ ለሙሉ ከጎን መሆን ላረጋግጥ እፈልጋለሁ። መከላከያ ሰራዊታችን እያደረገው ያለው ተጋድሎ ለትግራይ ህዝብ ፍትህ መሆኑን አስረግጬ መናገር እችላለሁ። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው።